ናችሁ የዩቲዩብ ቻናል ቤተሰቦች? ከዚህ በፊት በስኮላስቲክ አፕቲቱድ ኦር ሳት በ2016 የ12ኛ ክፍል ተማሪዎች የተፈተኑበት ጥያቄ ክፍል 1 በዚህ ዩቲዩብ ቻናል ላይ አስቀምጬ ነበር። ይህ ቀጣይ ፓርት ነው፣ ክፍል 2። ይሄ ቪዲዮ በጣም ጠቃሚ ስለሆነ ለጓደኞቻችሁም ሼር እያደረጋችሁ ቪዲዮን ሌሎችም እንዲጠቀሙ እንድታደርጉ ለ12ኛ ክፍል ብቻ ሳይሆን ለጋት ኤግዛምም በጣም ጠቃሚ ነው። ምክንያቱም ጋት ኤግዛምም ከዚህ ጋር ተመሳሳይነት ያለው ጥያቄ ስለሆነ ለጋት ኤግዛም በጣም ጠቃሚ ስለሆነ ቪዲዮን እንድትጠቀሙበት እላለሁ። ጀምሩ ላይክ አድርጉ፣ ዩቲዩብ ቻናሌም ሰብስክራይብ አድርጋችሁ ይሄ ቻናል ቤተሰብ እንድትሆኑ እላለሁ። አሁን ወደ ጥያቄዎቹ ልግባ። ጥያቄ ቁጥር 50 What is a possible value of t in the sequence 100 98 94 86 t 38 and it is continue like this: a 70 b 54 c 78 d 82 ስለዚህ እዚህ ጋር ነው የተሰጠን ምንድነው ሲኩዌንስ ነው የተሰጠን። ሲኩዌንሱ 198 94 86 እያለ ይቀጥላል። እዚህ ጋር ቲ ያለ ከማል ዘን 38 እያለ ይቀጥላል። የተጠየቅነው እቺ ቲ ቫልዩ ስንት ነው የምንለው። ስለዚህ ቲ ቫልዩ እንዴት ነው የምናገኘው አሁን እናያለን ማለት ነው እንዴት እንደሚሰራ። እዚህ ጋር የተሰጡን ቁጥሮቹን ሲኩዌንሱን ዲቴል ማየት ነው። ይሄ 198 94 86 ቲ 38 እያለ ነው የሚሄደው። ከእያንዳንዱ ሲኩዌንስ መሃል ያለውን ዲፍረንሱን ማወቅ መቻል አለብን። ስለዚህ እዚህ ጋር 100 አለን፣ 98 94 86 ቲ 38 እያለ ነው የሚቀጥለው። ዲፍረንሱ ምን ያክል ነው፣ የሲኩዌንስ ሁኔታው እንዴት ነው የሚለውን ለማወቅ ከ98 100 ስንቀንሰው -2 ነው። ከ94 98 ስንቀንሰው -4 ነው። ከ86 94 ስንቀንሰው -8፣ ከቲ 86 እንቀንሳለን፣ ከዛ ከ38 ቲ እንቀንሳለን። ስለዚህ እዚህ ጋር አሁን ያለው ዲፍረንስ ይሄ 2 ነው፣ ይሄ 4፣ ቀጣይ 8። ቀጣይ ዲፍረንሱ ምን ይሆናል? 2 ታይምስ the previous difference ማለት ነው። የመጀመሪያው 2 ነው፣ 2 ጊዜ 2 4 ይሆናል። ዘን ይሄ 4 ነው፣ ይሄን ደግሞ በ2 ስናባዛው 8 ሆነ ይሄ ዲፍረንስ። ዘን ቀጣይ ደግሞ ምን ስንት ይሆናል? 2 ጊዜ 8 ይሆናል ማለት ነው። 16 ይሆናል። ኔጌቲቭ 16 ነው የሚሆነው። ቀጣይ ደግሞ 38 ማይነስ ቲ ስንት ይሆናል? ይሄን በ2 ጊዜ ስናባዛ ነው የሚሆነው። 2 ጊዜ 16 32 ነው የሚሆነው። ስለዚህ በዚህ መልክ የሲኩዌንስ ኮንዲሽኑን እንደዚህ እናወጣለን። እንደዚህ ካወጣን በኋላ ቀጣይ ቲ ቫልዩ ካልኩሌት ማድረግ ማለት ነው። ቲ ቫልዩ እንዴት ነው ካልኩሌት የምናደርገው? how we can calculate t value from this here t ስንት ነው? t is equals to ይሄን ሪአሬንጅ ስናደርግ -16 ሲደመር 86 ይሆናል። -16 ሲደመር 86 ስንት ነው? 7 ይሆናል ማለት ነው። therefore the value of this t is 70። ቀጣይ ይሄ ስንት ነው የሚሆነው? 38 ሲቀነስ 7 -32 ነው የሚሆነው። ሲኩዌንሱ በዚህ መልክ ይመጣል ማለት ነው። ስለዚህ ሲኩዌንሱ እንዴት ይሆናል? 100 ዘን 98 ዘን 94 ዘን 86 ዘን ቀጣይ 7 ዘን ቀጣይ 38 እንደዚህ ነው የሚሄደው ማለት ነው። ዲፍረንሱ የበፊቱ 2 እየሆነ ይመጣል ማለት ነው። or 2 times the previous difference። የዚህ ትክክለኛ መልስ ምን ይሆናል? a ይሆናል ማለት ነው። this is the correct answer. Thank you for watching this.